የእናት ምርቃት መንገድ ይከፍታል፣ ህይወት ያረዝማል። ሙድና የተከበራችሁ የቻናል የተከታታዮች ሁላችሁም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝትና ትርፍ ይበልልኝ። ለሀገራችን ኢትዮጵያ ሰላምን ያብዛልን። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። ሀሳብ አስተያየታችሁን ኮሜንት ላይ ጻፉ። ቪዲዮን ከወደዳችሁ ደግሞ ሼር አድርጉ ማለት ነው። ዛሬ ፍቅር እንግዲህ በጣም ከፍቷት አልቅሳ መታለች ማለት ነው። ሰሞኑን ያው እንደምታውቁት አብዛኛዎቹ ዩቲዩበሮች ተለያየን፣ ተራራቅን፣ ቦታ ርቀት፣ እንዲሁም ደግሞ አብረን ሆነን ልዩነት ተፈጠረ እያሉ ያው ማለቃቀስ በዝቶ ነበረ። ያም ደግሞ እንግዲህ ወደ ፍቅር ደግሞ ወረርሽኙ ወደ እሷም ተላልፏል ማለት ነው። ምንም ማድረግ አይቻልም። ቁም ነገር ማለት ነው። ፍቅር ግን የእውነቷን አልቅሳ ነው ቪዲዮ የሰራችው። ግን ብዙ ጊዜ ፍቅር ብትከፋም እንደዛ አልቅሳ ቪዲዮ የሰራችበት አንድ ጊዜ ብቻ ካሜራዬን ሰበሩብኝ፣ ቪዲዮ ለመቅረጽ አልቻልኩም ብላ ነው ያለቀሰችው እንጂ ከዛ ውጪ አልቅሳ ቪዲዮ አልሰራችም ማለት። ሁልጊዜ ፈገግ ብላ ስቃ፣ ደስ የሚል አዝናኝ ቦታ ሄዳ፣ እንዲሁም የተለያዩ መረዳት ያለባቸውን ሰዎች ጋር አብራ ሆና እየረዳች እየተጋገዙ ነው እንጂ የምትታየው በማልቀስ ፍቅር አትታወቅም ነበር ማለት ነው። ዛሬ ግን በጣም ከፍታ ታልቅሳ ዩቱብ ላቆም ነው ብላለች። እና ዩቱብ ማቆም የለብሽም እና እናቴ ስስ ጎኔ ናት። እናቴ ማለት ብዙ ነገር አሳልፋ ነው እያሳደገችኝ እና እናቴን በጣም ነው መወዳት ብላለች። ሁሉም ሰው እናቱን ይወዳል። እናቱን የሚጠላ ማንም ሰው የለም። እና ደግሞ የእናቴ የአይኔ ብሌ እናት እያለች ነበረ። ቁም ነገር ግን ማለት ነው ማንም ሰው ቢሆን እናት የእኛ እናት እንኳ ባይሆኑ የሁላችንም እናቶች ናቸው ማለት ነው። እና ሁልጊዜ የሆነን ነገር እንደው መጥፎ ነገር ባናስብ መልካም ነው። ቢሆንም ግን የሆነን ነገር እንደው አይምሯችን ውስጥ መጥፎ ነገር የሚቀረጽብን ከሆነ ማንኛውንም ነገር መጥፎ የተባሉትን ድርጊቶች ሁሉ ስናደርግ የእኔ ቢሆን ብለን ካሰብን ምንም ነገር ልናደርግ አንችልም። እና የኢትዮጵያ እናቶች ደግሞ በብዙ ውጣ ውረድ ነው ልጆቻቸውን ያሳደጉት ማለት ነው። ብዙ ኑሮ ተደላድሎላቸው ተመቻችቶላቸው አይደለም። ለምሳሌ በሌላው ሀገር በተለያየ የጉልበት ድካም ራሱ የባያገኛቸው አሉ። ድህነት ሊኖር ይችላል፣ ግን ጉልበታቸው አይደክምም። ሁሉ ነገር በማሽን ሊሆን ይችላል። እኛ ጋር ግን ሁሉ ነገር ማለት ጥረህ ግረህ ኑር ነው እና በጣም ደክመው ነው ልጆቻቸውን የሚያሳድጉት። ፍቅር ደግሞ እኔ ትልቅ ደረጃ ደርሼ እናቴን የደስታ እንባ ስታለቅስ እንጂ በእኔ ምክንያት አዝና አልቅሳ ማየት አልፈልግም ብላለች ማለት ነው። እና ምንም ማድረግ አይቻልም። ቢሆንም ግን ያው በሚዲያ ወጥተሽ ማለትም ማንም ሰው ቢሆን ያንቺን ደካማ ጎን ማወቅ የለበትም ማለት ነው። እና ለእናትሽ ረዥም እድሜና ጤና አብዝቶ ይስጥልሽ። አንቺም አታልቅሽ፣ ጠንካራ ጎበዝ ሁኚ። በጣም ነው የምንወድሽ፣ በጣም ነው የምናከብርሽ። የምትሰሪው ስራ በጣም አሪፍ ስለሆነ ማለት ነው። እና ለሁሉ ነገር የምናለቅስ ከሆነ ማልቀስ መፍትሄ አይሆንም፣ እንደውም ጠንካራ በልጦ መገኘት ነው ማለት ነው። እና በዚሁ አጋጣሚ እናትሽ ደግሞ በጣም ጎበዝ ናቸው ማለትም የቲክቶክ ተጠቃሚ የሶሻል ሚዲያ ያለውን ነገር አዳዲስ ነገር መመልከት መቻላቸው ጥሩ ነው። አንቺንም በዛው የሚያበረታቱሻል ማለት ነው። እና የእኛ እናቶች አሁን እኛ ምን እናድርግ እንስራ ይህንና ለምሳሌ አታውቅም ማለት ነው። እና ግን እነግራታለሁ ምን እየሰራሁ እንዳለው ወንድሞቼ ስለሚያዩ እህቶቼ ስለሚያዩ ይነግሯታል። ግን ይህ ማለት መነገርና ማየት ደግሞ ልዩነት አላቸው። ቢሆንም ግን ያንን አይተው ደግሞ በማልቀሳቸው በመከፋታቸው ደግሞ ከባድ ነው። ቢሆንም ግን አንቺ ደግሞ ወጣት አይደለሽ፣ በብዙ ነገር ማስረዳት ትችያለሽ። ነገሩን ቀለል አድርገው እንዲያውት እንዳይከፋቸው ማድረግ ይቻላል ማለት ነው። እና አይዞሽ እልሻለሁኝ። ለሁላችንም እናቶች ረዥም እድሜና ጤና ተመኝ።